ሰላም ልኝ ውድ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ኢሞዋቹ እንደ ተጠለፈና እንዳል ተጠለፈ የምታቁበት መንገድ አንድ አሪፍ መንገድ አሳያችኋለሁ በበጀመራ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ ማድረጋችሁንም እንዳረሱ ቀጥታ ኢሞዋቹን በመክፈት እስከ መጨረሻው ድረስ ተከታተሉን እላችኋለሁ ልክ ኢማዎቹን ከከፈታችሁ በኋላ እታች ላይ የፕላስ ምልክቱን በመንካት ሞር የሚለውን ትነጉታላችሁ ልክ ሞር የሚለውን ስነኩ ወደ ሴቲንግ ትገባላችሁ ልክ ሴቲንጉን ስነኩ እታች ላይ ማኔጅ ዲቫይስ የሚል ያመጣላችኋል ልክ በዚህ መልክ ያመጣላቸዋል ማለት ነው አሁን እኔ አልተተለፈም ማለት ነው ነገር ግን በሌላ ስልክ ኢሞ ከፍቼ ነበር ኢሞ ሶስት አይነት ነው ያለው ኢሞ ቤታ ና ኢሞ ላይት ኢሞ የሚል ብቻ ላይት ከፍቼ ነበር ማለት ነው ነገር ግን አላጠፋሁትም ካላጠፋችሁ በዛ ስልክ የሆነ ሰው ሊጠቀም ስለሚችል በኢሞ ላይ ተተከምኩትን ኢሞን አጠፏለው ማለት ነው ልክ ሌላ ስልክ በዚህ መልክ ታያላችሁ አሁን ለምሳሌ በአሩንጋዲ የመልክ ካመጣላችሁ የተጠቀማችሁበት ያላችሁ ስልክ ነው ማለት ነው ነገር ግን እዚህ ጋር የምታዩት ቡኒ መልክ ከርር ካመጣላችሁ የሌላ ሰው ስልክ ገብቶባችኋል ማለት ነው ነገ ልክ በዛ መልክ ሲያመጣላችሁ አንድ የተነኩትና የሌላ ሰው ስልክ ከሆነ ዲሌት የሚል ያመጣላችኋል እናንተ ጋር ማለት ነው እኔ በሌላ ስልክ ስለተጠቀምኩ ስለነበር ያን ስልክ ሎጋውት ሳልን ነው የወጣውት እዚህ ጋር ቼንጅ ተረስት ዲቫይስ ብሎ አምጥቶልኛል ቼንጅ ብዬ ያወጠዋለሁ ማለት ነው ቀጥታ ወደ ስልክ የተመልሶልኛል ማለት ነው ሌላ የትኛውም ስልክ በዚህ መልክ ከገባባችሁ ማጥፋት ትችላላችሁ ሀክም መደረጋችሁም በየጊዜው እየገባችሁ ማየት አለባችሁ ላችኋለሁ ቪዲዮ ከተመቻችሁ ሰብስክራይብ ላይክ ማድረጋችሁንም እንዳረሱ